out of Farah from London. There are people in the Senate. Mazmur የምንዘምረው ለፕሮግራም ምክንያት አይደለም ወይንም ደግሞ ለጎደለ ማሟያ አይደለም። መዝሙር የምንዘምረው እግዚአብሔር ስላደረገልን ነው። እግዚአብሔር ስላከናወነልን ነው። እግዚአብሔር ላከናወነልን ነገር ደግሞ ምስክሩ ሌላ አይደለም እኛው ራሳችን ነው። መኖራችን በራሱ ምስክር ነው። ሌላው መዝሙር መልካም ነው ይለናል የእግዚአብሔር ቃል። ሸለቆውን ተራራ የማለው ችሎታ አለ። በዝማሬ ሰንሰለቶች ተበጥሰዋል። በዝማሬ የስር ቤቶች ተከፍተዋል። ስለዚህ እግዚአብሔር እንድናመሰግነው ስለረዳን ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። እግዚአብሔርን እናመሰግነዋለን። በተለይ እግዚአብሔርን አመሰግነዋለሁ። ቅድም መምህራችን መምህር ታሪኩ ስለ እኔ አመጣጥ በሚናገሩበት ጊዜ ምናልባት እናንተ ከራሳችሁ አንጻር የምታዩ፣ ለእኔ ደግሞ እናንተ የጸሎቴ መልስ ናችሁ። ማለት ልክ እናንተ ጥሪ ስታቀርቡልኝ እኔ በራሴ ወገን ሀዘን ላይ ነበር። ማለት እግዚአብሔር በምስጋና በእውነት የእድሜ ባለጸጋ የሆነ አባቴ ከዚህ ዓለም በሞት ተለይቶ ቤተ ክርስቲያን አባት ነው፣ ትልቅ አባት ነው እና ልክ ሀዘን ላይ ያለው ነበር ወደ የእናንተ ጥሪ ይመጣ እና ምንድን ያሉት እኔ አይ እንግዲህ መጽናናትን የበለጠ ማገኘው ለንደን ላይ ነው ማለት ነው ብዬ ነው የመጣው። ምክንያቱም ለእኔም ለእናንተ የሚያስናና የሁላችን አባት የሆነ ልዑል እግዚአብሔር አምላክ አለ። ክብርና ምስጋና ለአምላካችን። ስለዚህ አደራ ምላችሁ በዚህ ሰዓት ህሊናችን ወደዚህ ልንሰበስብ ነው። ይህ እግዚአብሔር ቃል የሚመጣው ለእኛ ለእኔና ለእናንተ ከዚህ አዳራሽ ከዚህ ህንፃ ቤተ ክርስቲያን ውጪ ስላሉ ምን ነው ከኔት በኖረች ወይም ምን ነው ከኔ በኖረ ልንላይ ነው። እግዚአብሔር እኛን ያጽናና፣ እግዚአብሔር እኛን ያበረታል፣ እግዚአብሔር በቃሉ ይፈውሳል። ምናልባት ለቤታችን ፈውስ የምንፈልግ እንኖራለን። ምናልባት በግላችን የህይወት እንቆቅልሽን ይዘን የመጣን እንኖራለን። ለማን እናለ ለማን ላውራውያ እንደ ቤተ ክርስቲያንም ደግሞ ብዙ እንቆቅልሽ አለብን፣ ብዙ ጥያቄዎች አለ። እግዚአብሔር በዚህ ሁሉ ግን መልስ አለ። እግዚአብሔር በዚህ ሁሉ ለእያንዳንዳችን ይናገረናልና እኔንም ተናጋሪ እናንተንም ሰሚዎቹ አምላካችን ማስተዋል ጥበብን እንዲሰጠን ቅዱስ ፈቃዱ ይሆንልን። የትምህርት ርዕስ እግዚአብሔር እንደ እግዚአብሔር ፈቃድ በዛሬ ዕለትና በነገ ዕለት የምንማረው በማርታ ዓለም እንደ ማርያም መኖር የሚል ነው። ይቅርታ ስማችሁ ማርታ የሆኑ ሰዎች ካላችሁ እናንተን ማለት አይደለም። ነገር ግን ማርታ ደግሞ እጅግ መልካም ሴት ናት። ታሪኳን እናየዋለን አብረን። ነገር ግን ለምን የማርታ ዓለም እንዳሉት ይሄንን ዓለም እነግራችኋለሁ። በማርታ ዓለም እንደ ማርያም ለትምህርታችን መነሻ የሚሆነን በሉቃስ ወንጌል የሚገኘው ታሪክ የሉቃስ ወንጌል ምዕራፍ 10 የሉቃስ ወንጌል ምዕራፍ 10 ከቁጥር 38 ያለውን አነባለሁ። እንዲህ ይላል፣ ሲሄዱ እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለች። ለእርሷም ማርያም የምትባል እህት ነበረቻት። እሷም ደግሞ ቃሉ ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ
አሃድን አገልግሎት ስለበዛባት ባከነች ቀርባም ጌታ ሆይ እኔ እንድሰራ እህቴ ብቻዬን ስንትተወኝ አይገድልምን? እንኪያስ እንድታግዘኝ ንገራት አለች። ኢየሱስም መልሶ ማርታ ማርታ በብዙ ነገር ትጨነቂ ያለሽ ትታወቂማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምን መልካም እድልን መርጣለች፣ ከእርሷም አይወሰድባትም አላት። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ እጅግ አስደናቂ ነገር ከተከናወነባቸው ስፍራዎች መካከል አንዱ የእነዚህ ሁለት እህትማማቾችና የወንድማቸው የአልዓዛር ቤት ነው። አምላካችን እጅግ በጣም የሚወዳቸው ቤተሰቦች ናቸው። ማንም ያላገኘውን እድል፣ ማንም ያላገኘውን ዕጣ ፈንታ ያገኙ ናቸው። ሁለቱ እህትማማቾች ስማቸው ሁል ጊዜ አብሮ የሚነሳ ማርታ፣ እህት አልዓዛር አላዛርስ እና ማርያም ያላዛርት። አላዛር ትዝ ይላችኋል፣ ጌታ ከሞት ምን ያደረገ ያስነሳው። ነገር ግን እነዚህ ሁለቱ እህትማማቾች ሁልጊዜ የእናቶሩ ምንድን ነው የሚባለው? እኛ ጉርጉር ነው ይባላል። እና ሁለቱ እህትማማቾች የተለያየ ባህሪ የነበራቸው ናቸው። ክፋት አይደለም፣ ምክንያቱም ሁለቱ ደጎች ናቸው። ሁለቱም መልካም ሰዎች ናቸው። ነገር ግን ሁለቱ መካከል የተለያየ ባህሪ ነው። ብዙ ጊዜ በቤታችን ምንድን ነው ባል ሌላ ባህሪ ነው፣ ሚስት ሌላ ባህሪ ነው፣ ወይም እህት ሌላ ባህሪ ነው፣ ወንድም ሌላ ባህሪ ነው። ልጆቻችን እንኳን አይታችሁ ከሆነ አንዳቸው ከአንዳቸው የሚለዩበት ብዙ ነገር አለ። አንደኛው በጣም ሁሉም ነገር ወዲያው ለማድረግ የሚሸኩል የሚታገል ሌላኛው ደግሞ ስንት ብሎ የሚሄድ ነው። ማርታ ከእህቷ ከማርያም የምትለይበት ብዙ ነገር ነው። ማርታ ከሰው አልነበረች፣ እንዳልኳችሁ ደግ እህት ነበረች። ሰው ጠግቦ የሚጠግብ የማይመስላት አብልታ የማትለቅ ነበር። እንደዚህ አይነት እህቶች ወይም ወንድሞች አታውቁ? ለሰው ተጨናጭ ነበረች። ቤቷ ሁል ጊዜ ለእንግዶች የተከፈተ ነበረች። ሁል ጊዜ ለዚያም ነው ጌታን የተቀበለች። ዕብራውያን መልእክት ላይ የሚለው እንግዶችን ለመቀበል ምን በሉ ትጉ ይላል። አንዳንዶች ሳያውቁት መላእክትን ምን ብለዋልን ተቀብለዋል። እነ ማርታ እንግዳ ማስተናገድ፣ ሰውን ማስተናገድ እጅግ በጣም የሚወዱ ስለነበሩ ሳያውቁት ወልደ እግዚአብሔር ኢየሱስ ክርስቶስ ተቀበለው። እና ማርታ ሁልጊዜ በሁሉ ነገር እንደተጨነቀች ሰው እንዳስተናገደች መልካም ነገር ለማድረግ እንደሮጠች፣ ነገር ግን ማርታ አንድ ችግር ነበረባት። ለራሷ ጊዜ ለራሷ ጊዜ አይደለም። ስለዚህ መጽሐፍ ቅዱስ ምን ይለናል? ይህንን የማርታን ሕይወት አገልግሎት በዝቶባት ምናለች ነው ይለ ባከነች። ይህ ያለንበትን ዘመን ይህንን ዘመናዊ ምዓል ይህን ያለንበትን 21ኛውን ክፍለ ዘመን በአንድ ቃል ተናገረው እስኪ ብትሉኝ የምላችሁ ያለንበት ዘመን የመባከን ዘመን ያለንበት ዘመን የሩጫ ዘመን። ብዙዎቻችን ደክመናል። ብዙዎቻችን በሩጫ ላይ ነን። ስለ ሀገሬ እንሮጣለን፣ ስለ ቤተሰባችን እንሮጣለን፣ ስለ ልጆቻችን የምንሮጣለን። ባል ስለ ሚስት ይሮጣል፣ ሚስት ስለ ባል ትሮጣለች። ሀገር ቤት ስላሉት ወገኖቻችን እንሮጣለን። ወገኖቻችንን ልብ ለማድረግ እንደክማለን፣ እንሮጣለን። ነገር ግን
የመባከን ህይወት ማለት እንደሆነ ልንገራችሁ። የመባከን ህይወት ማለት ሁሉ ነገር ያለን ያለ መርካት ህይወት ማለት ነው። የመባከን ህይወት ማለት ሁሉ ነገር የተሳካልን ነገር ውስጣችን አንድ ቅር የሚለን ነገር አለ። ምን እንደሆነ ለይተን አናውቀው፣ ምን እንደሆነ አልጨበጥነውም። ነገር ግን ውስጣችንን የሚይዘን ነገር አለ ለይተን አላውቀው። ችግሩ ምንድን ነው? ሌላውን ሁሉ ልናስደስተው እንችላለን፣ ሌላውን ሁሉ ልናረካው እንችላለን። ለልጆቻችን እንደምንለው ልንኖር እንችላለን፣ ወይ ለባሎቻችን ወይ ለሚስቶቻችን ልንኖር እንችላለን፣ ለዘመዶቻችን ልንኖር እንችላለን። ነገር ግን ውስጣችን ያ የማያቋርጥ ድምፅ ስላለ፣ ያረካንበት ያላረፍንበት ነገር ስላለ በዚያ ውስጥ የሚፈጠሩ ነገሮች ይችላል። የባከነ ህይወት ያለው ሰው እነዚህ ሶስት ነገሮች ማስታወሻ ነው የምትይዙ፣ እነዚህ ሶስት ነገሮች ይታዩበታል። የመጀመሪያው በራሱ ላይ መፍረድ ይጀምራል፣ ወይንም ደግሞ በራሱ ላይ የምሬት ህይወትን የብስጭት ህይወትን መኖር ይጀምራል። ታገሱ፣ ለምንድን ነው አሁን ከዚህ ሲሄድ የምትናገረው? ከሎስ አንጀለስ ጀምሮ ደግመ የመጣው ይህን ሰዓት የበረድነው ጊዜ የላችሁ ልትለን ነው? ለንደን ላይ ሆነው ጊዜ ያለው ማን ነው? ሎስ አንጀለስ ላይ ጊዜ ያለ ከሆነ ጥሩ ነው፣ ሀገር ተመለስ እንዳት ልነግራት። ምክንያቱም ዛሬ ባሉት ግሪኒች ሜሪዲያን ላይ ስለሆነ ስለ ሰዓት በጣም ተምሬ ነው የመጣ። የመጀመሪያው ነገር የባከነ ህይወት ያለው ሰው ወይንም ደግሞ ያላረፈ ህይወት ያልሰገነ ህይወት ያለው ሰው በውስጡ ያ የማያቋረጥ ድምፅ ስላለ ቀስ በቀስ በሚሰራው ነገር ምንም እንኳን ስኬታማ ቢሆን፣ ምንም እንኳን ለሌሎች የደስታ ምክንያት ቢሆን፣ እርሱ ግን አይደሰትም። እሷ ግን አትደሰትም። በውስጣችን ሳናውቀው ምሬትን እናጋባ፣ ቁጣን እናጋባ፣ ንዴትን እናጋባ። ምክንያቱም ለራሳችን ስፍራ አልሰጠም። ለሌላ እንደምንኖር እርግጠኞች እንዲሁም አንዳንዴ እንናገራለን። ለእናንተ ስልኮ ነው እንላለን ለልጆቻችን። እኔም እንኳን በአቅሜ ሁለት ልጆች አሉኝ። አንዳንዴ ሲመጣብን ለእናንተ ስል ነው እንላለን። ነገር ግን ያንንም ብለን ግን በዚያ አንመለስ የበለጠ እያመረረ የበለጠ እየተናገረ እና በራሳችን ላይ መፍረድ ይጀምራል። እግዚአብሔር እንደተወን፣ እግዚአብሔር እንደረሳ፣ እኛ ምኑ ነገር እንደማይሳካልን እያደረግን ራሳችንን መደብደብ ይጀምራል። ራሳችንን መውቀስ ይጀምራል። የባከነ ህይወት ያለው ሰው ራሱ ላይ ብቻ አይደለም ብርቱ የሚሆነው፣ ለራሱ ራሱን ስለሚጎዳ የተጎዳ ሰው ደግሞ ሌላውን ሰው ይጎዳል። ሁለተኛ ነው፣ የተጎዳ ሰው ሌላውን ሰው ይጎዳዋል። የትኛውም ዓለም ላይ ይሁን ሌላን ሰው ሲጎዳ የምታገኙት ሰው ህይወቱን ብትመረምሩ የተጎዳ ሰው የተጎዳ ሰው ለራሱ ጊዜ ያለው ሰው ለሌላው ጊዜ ይኖራል። ለራሱ እረፍት ያለው ሰው ለሌላው እረፍትን መስጠት ይችላል። ስለዚህ የመጀመሪያ ማንኛው የነገርኳችሁ ነጥብ ስለምንጎዳ ውስጣችን ሌላውን የመጉዳት ፖቴንሻል። በዚች አጭር የአገልግሎት ዘመኔ ብዙዎች የተቀራረቡ ሰዎች፣ መልካም የሆኑ ሰዎች አንዳቸው አንዳቸውን ሲጎዱ አይቻል። የስንት ዘመን ባልንጀርነት፣ የስንት ዘመን ወዳጅነት በአጭር ጊዜ በትንሽ ነገር እንዳልነበረ ሰው። ሁለተኛው አንደኛው ራሳችንን እንጎዳለን። ራሳችንን ስንጎዳ ሌላውን የመጉዳት ፖቴንሻል ይኖራል፣ ሌላውን የመጉዳት አቅም። ሶስተኛው በዚህ ብቻ ያለ እግዚአብሔርን ወደ መክሰስና ወደ ማማረር መክሰስ። ራሳችንን እንጎዳለን፣ ሌላውን እንጎዳለን። መጉዳት እንኳን ባንችል እሱ ማማረር እንችላለን። ዛሬ ለንደኖች በጠይቃችሁ ጥያቄ ይሄ በቤታችን ምስጋና አለ? እግዚአብሔርን ስለ ኑሯችን፣ እግዚአብሔርን ስለ ህይወታችን፣
ባይነስ ለምን እንኳን እግዚአብሔር ይችን ቀን ስለሰጠን አምላካችንን እናመሰግናለን። ምስጋና ካፋችን ርቋል ወይስ አሁንም እግዚአብሔርን ተመስገን? አስታውሱ ለዚህ ያደረሰን ህብረተሰብ፣ ለዚህ ያደረሱን አባቶቻችንና እናቶቻችን ጥሬ ቆርጠመን ውሃ ጠጥተው ተመስገን የሚል ትውልድ ተመስገን ነው ያስተማረን። ስንገናኝ እግዚአብሔር ይመስገን ማለትን ያስተማረን ዛሬስ በአንደኛው ዓለም ላይ ያለ ምስጋና ባፋችን አለ። ማርታ እንደዛ ነበር ያለች። ማርታ ማንም የማያገኘው እድል አጋጥሟታል። ማንም የማያገኘው እድል ያ ምንድን ነው? መድኃኔዓለም ኢየሱስ ክርስቶስ በቤቷ ተገኝቷል። ይታያል የሕይወት ውሃ ከአፉ የሚፈልቅ የሚፈውስ የሚያነሳ የሚቀድስ እርሱ በቤቷ አለ። ነገር ግን ውስጧ ደስ ያልተሰኘችበት ነገር ነው። አንዴ ጓዳ ትገባለች፣ አንዴ ሳሎን ትመጣለች፣ አንዴ ትሄዳለች፣ አንዴ ትመጣለች፣ አንዱ ዕቃ ታነሳለች፣ ትጥላለች። ነገር ግን ያልተደሰተችበት ነገር ነው። ስለዚህ መጣችና ራሷ ስለተጎዳች መጣችና ማን ላይ ጣቷን ቀሰረች መሰላለች? ማን ላይ? ማርያም ላይ። ምን አለች ጌታ ለመጣ? ጌታ ሆይ እንዲህ ስደክም እንዲህ ስባስን እህቴ ብቻዬን ስትተወኝ አይገድህም? እህቴ ብቻዬን ትታኛለች አለች። በነገራችን ላይ ለማርታ ለባከን እህቷ ተጠያቂ ነች አይደለችም? ብዙ ጊዜ እንደውም ቢዚ የሆኑ ሰዎች እግዚአብሔር ሰው ይልክላቸዋል ወደ ህይወታቸው ወደ ኑሯቸው። እርግጠኛ ነኝ እህቶቼም ወንድሞቼም ይሄ ነገር ሳያጋጥማቸዋል። እስቲ ዛሬ አረፍ ብለባ እኔ ላጎዝ ይሄንን ስራ ብሎ አንድ ሰው ይመጣል ወደ አንተ ዘንድ፣ ወይም አንድ ሰው ይመጣል ወደ አንቺ ዘንድ። የዛን ጊዜ ምንድን ነው ምንድነው? ብዙ ጊዜ እንኳን መጣህ በል አንተ ይህንን ስራ ስራልኝ፣ እኔ ደግሞ ሌላውን ስራ። እግዚአብሔር ያሳረፈን አሜን። ምክንያቱም እግዚአብሔር ካላሳረፈ አታርፍም። ማርያም ብታም ግዛት እንኳን አታርፍም። ነገር ግን ማርያም ላይ ቀጠች። ከዛ ደግሞ ሁለተኛ ቅድም ያልኳችሁ ራሱን የጎዳ ሰው ሌላውን ሰው ይጎዳል፣ ወይም በሌላ ሰው ላይ ጣቱ ይጠቅማል፣ ወይም በሌላ ሰው ላይ ይፈርዳል። ሶስተኛ ማንን ያማርራል ነው ያልኳችሁ? እግዚአብሔርን ያማራ። ስለዚህ ወደ እግዚአብሔር ኢየሱስ ክርስቶስን ምንድን ነው ያለችው? አንተ አይገድልም ሆይ። አንዳንዶቻችን እግዚአብሔር እንደተሆነ አድርገን ቆጥረን ደምድመን የተቀመጥናል። እንዴ የለም ሰው የሚውልበት ጋር ሄጄ እውላለሁ፣ እግዚአብሔር ማን መስማት ትቷል ብላችሁ የመጣን ትላላቸው። ነገር ግን ይላል አምላካቸው አይንም የፈጠረ አያይምን፣ ጆሮን የተከለ አይሰማምን። የሰምርንለት የምናመሰግነው አሁንም ቃሉን የምንማርለት ጭንቀታችንን ሐዘናችንን እንባችንን ሊያብስ የሚያይ አምላክ ነው። ክብርና ምስጋና ለአምላካችን እግዚአብሔር። እግዚአብሔር ይሰማችኋል፣ እግዚአብሔር ያያችኋል፣ እግዚአብሔር ይመለከታችኋል። ሰው ጉዳታችሁ ላያይ ይችላል። ሰው ነዋ፣ ሰው ነው። ምንድን ነው ያለው? ያለ ሰዓት ዓለም ሁሉ ከአንተ ጋር ይስቃል፣ አልቅስ ብቻህን ታለቅሳለህ። ስለዚህ ፈገግ ማለት አለ መሸፈን ይቻላል። በልብስ መሸፈን ይቻላል፣ በፈገግታ መሸፈን ይቻላል፣ በስታተስ መሸፈን ይቻላል። የውስጥ ጉዳት ግን የሚያውቅ ከልባችን ይልቅ የቀረበን ከሕይወታችን ይልቅ እኛን ሕይወት እንዲኖረን ያደረገን ያቆመን አምላክ አለው። ሰው ይበል። ነገር ግን ማርታ ምን አለችው? ጌታ ጌታ ሆይ አይገድህም አለችው። አይገድህም ይገደዋል የለንደን ደብረ ጽዮን ጉዳይ ለአምላካችሁ ይገደዋል። እግዚአብሔር ያያችሁ የቤታችሁ ጉዳያችሁ በራችሁን ዘግታችሁበት የምታለፉበትን ነገር አምላካችን ይገደዋል። የምታልፉበት የልጅ ጉዳይ ቢሆን አቅጣጫ የመሳት ነገር ቢሆን ሰላም የማጣት ጉዳይ የጭንቀት ጉዳይ ቢሆን የስራ ጉዳይ ቢሆን
የፋይናንስ ጉዳይ አማካችን ይገደል ስለገደለው ነው ለእግዚአብሔር ኢየሱስ ክርስቶስ እርቃኑ ለኔና ለናንተ ሲል የተሰቀለው ስለገደለው ነው ባጭሩ መጥበጥባት ደረጃ የተወሰነ ከቅድስተ ቅዱሳን ከባህሪያችን መመኪያ ከወላዲተ አምላክ ከቅድስት ድንግል ማርያም የተወለደው ስለገደለው ይገደዋል ለምንድን ነው አምላኬ አይገደው አምላኬ አያስብልም የሚለው ምክንያቱም እርሱ በሕይወታችን የሚያደርገውን ነገር ለማየት ለእርሱ እኮ ጊዜ አልሰጠ ለራሳችን ጊዜ ሳንሰጥ ስንቀር ለራሳችን እርፍ ማለት ሳንችል ስንቀር ለሌላው ጊዜ አልሰጥ አጠገባችን ላሉ ከሁሉ በላይ ደግሞ ለእግዚአብሔር ስለዚህ እግዚአብሔር በሕይወታችን የሚሰራውን ነገር ለማየት ቢዚ ነን በልጆቻችን እግዚአብሔር የሚሰራውን ነገር ለማየት ቢዚ ነን በትዳራችን እግዚአብሔር የሚሰራውን ነገር ለማየት ቢዚ ነን በመንገዳችን እግዚአብሔር የሚሰራውን ሳ ሌላው ቀርቶ በመከራችን ውስጥ እግዚአብሔር መንገድ አለው በችግራችን ውስጥ መንገድ አለው በነገራችን ውስጥ መንገድ አለው በእንባችን ውስጥ መንገድ አለው በረከት አለው በእንባ ሸለቆ በረከትን የሚያዘጋጅ ስመ መምህር ይሁ በረከት በእንባ ሸለቆ ውስጥ ነው የሕግ መምህር በረከትን ይሰጣል ይተባል በረከትን የሚሰጣው ያንን ለማየት ግን ብዙዎቻችን ጊዜ ስለዚህ አምላካችን በዚህ ምሽት ለሁላችን የሚናገረን ራሳችን ጊዜ የሚሰጠው ምን ማለት ነው? ራሳችን ጊዜ የሚሰጠው እርፍ እንድንቆም እንድንል እግዚአብሔር በሕይወታችን የሚያደርገውን ነገር እንድናይ እግዚአብሔር በኑሯችን የሚያከናውነውን እንድናይ የተወደዳቸው ኦርቶዶክሳውያን አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ስለዚህ ቤተ ክርስቲያን ስሰማ ለሀገር ለወገን ብዙ ታላላቅ ስራ የሰራችሁ አባቶች እናቶች ወንድሞች እህቶች በመካከል አላችሁ። አንዳንዶቻችሁ ታሪክም የማያውቃችሁ ናችሁ፣ ነገር ግን እግዚአብሔር ያውቃችኋል። አንዳንዶቻችሁ ድምፃችሁ አጥፍታችሁ ነው ያላችሁ በዝምታ፣ ነገር ግን እግዚአብሔር ያውቃችኋል። በሙያችሁ ለሀገር ውበት የምትሆኑ ብዙዎች አላችሁ፣ እግዚአብሔር ያውቃቸዋል። ትዳራችሁ ተሸክማችሁ ያላችሁ አላችሁ፣ እግዚአብሔር ያውቃቸዋል። ለልጆቻችሁ ሞዴል ሆናችሁ ያላችሁ እግዚአብሔር ያውቃቸዋል። ነገር ግን እግዚአብሔርን ማማረር ማርታ አይገድህም ወይ አለችው። ስለዚህ እግዚአብሔር አምላክ ወደ እግዚአብሔር ኢየሱስ ማርታ ከዚህ የመባከን ሕይወት ለማውጣት ከዚህ የመባከን ሕይወት ወጥታ እሱ ያዘጋጀላትን ውበት እሱ ቤቷ ድረስ ያመጣላትን ውበት ቤቷ ድረስ ያመጣላትን በረከት እንድታይ አንድ ነገር ነገራት። አንዲት ነገር ነገራት። ማርታ ማርታ አላት። ማርታ ማርታ በብዙ ትጨነቅ ያለሽ ትታወቂ ለምንድነው መባከነው? ለምንድነው ደስ ማልሰኘው? ለምንድነው ርፍ የማልለው ብለን የምንጠይቃት መልሱ ልንገራችሁ፣ በአንድ ሳይሆን በብዙ ነገር ስለምንጨነቅ። ብዙ ነገር ነው የሚያሳስበው። ያም ነገር ስለሚያሳስበን አንዱንም እናጠዋለን፣ ዋናውን ነገር ናት። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አላት? ማርታ ሊያስጨንቅሽ የማይገባው ነገር ነው እያስጨነቅሽ ያለ። በብዙ ነገር ነው የምትጨነቂ፣ በብዙ ነገር ትታወቂ ያለች። ተመልከቱ ምን እንዳለ፣ ማርታ ማርታ በብዙ ነገር ትጨነቂ ያለች ትታወቂ ማለች። የሚያስፈልገው ግን ጥቂት ወይም አንድ ነገር፣ ጥቂት ወይም አንድ ነገር። የሚገርም ነገር በብዙ ነገር ዘመናዊ ቴክኖሎጂ ብዙ ነገር ለሰው ልጅ ያመጣል ተብሎ ተስፋ ተደርጎለት ነው። እንዲያውም እንደሚባለው ከሆነ አሜሪካ ሀገር ትልቅ ኮንግሬጌሽናል
kongres piringa arzegai kebura wait teknologi ye sawu shitu kulu kaqallelelet kwala sawu gize yitrafarafileta bezia tirfu saatu sawu min madrek allebes yemin nebe wait neger gen dem tasawu zare rafte lemaqit kezi teknologi barata malle yalle samawu selfoni selamwaye sara amlaqin endet demba mesetema allega Asi sura di tarbiyah ada dalam bawah koran. Melihat yang lain betul, ya semua syaitan yang Allah ni kawal, ya semua syaitan Allah yang ada ni kawal. Negeri sains, teknologi pun, ya bahasa, lelah juga, lelah ucapan, lelah amun jam talat berbeza. Bagus sura dalam negeri China ni ada. Bawa pelan sebentar, mungkin negeri bermain. Lain-lain pun sesuatu pun unum terlukum terlucu. Enera kita harus cium. Mungkin kita tak mungkin. Zaman ini saya unum sesuatu demi sesuatu ini baru keluar demi suai anak keluar demi suai negara keluar unum terlalu keluar. Lain-lain macam banyak kerana nak buat ker, mana nak semua wireless asal dah itu mana. Lain mana ni je keluar. Bagus semua negara kecenderungan. Bagus negara kita tahu. Lari kita ikat kuliah dia. Berziarah lagi tu kuliah tu. Lelilah tu kuliah tu dah sebulan tu. Abah tu cina tu cium tu cium tu. Betulai? Ia so, anu tu mui. Ergat hal. Maaf dengan mui asma. Manfaat awi ini sebulan. So. Mungkin mui asma cina. Tahu tak izari? Izari apa? Jangan nampak cerita orang macam mana. Bukan orang rasa cerita orang macam mana. Lem, sahaja cerita orang kerja cerita orang, sahaja cerita orang kerja orang. Negeri ini rumah yang cerita orang selalu berubah sahaja. Anu tu orang dia, bersiap semua ibu bapa. Sehari ini orang nak buat, kemudian nak lakukan cerita. Bersiap orang nak buat cerita. Sebenarnya kita ni ni orang mata, mata berjuang untuk cerita cerita. Tetapi tahu tak? Negeri ini yang sedang ambil kau itu dia. Wanau negeri biasa, wanau negeri biasa. Tetapi itu negeri tidak negeri sebenar. Selagi tetapi itu negeri protobiya negeri biasa. Tetapi itu negeri bukan. Usul dari sana. Tetapi itu negeri bukan. Selagi tetapi itu negeri sahaja. Bermasalah negeri ada mahu merah asal sebab terai yang menarik utari. Yang mikir menegar ini. Mas'afa negas teramawi. Merah. Asrah sabat terai. Selain Nabi Yudhu Elias ini. Nabi Yudhu Elias. Lepsiaknya ikanai nebbar Nabi. Bezaman Uziyahir ini maifaru. Alawayan turun negas tak ikanasul. Betulai atu'adu itabarau. Nibus. Ziyahir ini maifara. Bermisnu bekzari mikir kita berrah. Baik kemarin, aku tiada mana. Naya siapa sih? Nabi Yunus dia, udah siapa yang cuba? Siapa yang Israel istimewa terus samain lebih mahu? Ia sekarang sahaja pernah. Ia sekarang sih bersekolah samain lebih. Zinabul naik sekarang. Ia tinggi sih. Hizbus irab, abu mali irab. Ia sekarang sih irab. Negeri ini siapa yang menaruh? Tanasta bersilona udah alat, malah berserapkan serapkan silona mesti alat kita mana. Bersilona udah alat cuma deh serapkan mandor tidak. Bersiak alat sih jenah azza jadilah apa? Uswa semua alat. Bersiak rahmat. Ikhshe bani nillah mana? Bersiak zaman bawa yang berbasi. Bersiak zaman bawa mahu mana? Ia mahu turun mana? Sekarang mesti berasa mager aja. Alangkah mahu tuh tuh cuma tak nak berucap. Begini aku, abzain orang yang begitu ni macam mana? Bal? Selagi hidup sih, tuh benda sahaja beres. Minum lagi ni lah. Kudam saja. Hanya untuk menurunkan. Terumah, terumah. Zinab ini, berkat ini, selagi terumah. Negeri ini, Elias, udah siap sesi tanah.
ጠላቶቹ ስሙ። እግዚአብሔር ላከ። ኤልያስ መጣና እርሱን ጠርቶ እንጨት ስትለቅ ማገኛት ነው ለኔ እግዚአብሔር ቃል። እርሱን ጠርቶ የምንጠጣው ጥቂት ውሃ በዝዋ ታመጭልኝ ዘንድ እለምንሻለሁ አለ። ጌታ ግን የላከው ምን ትሰጣለች ብሎ ምግብ ትሰጣለች። ነገር ግን ሲያያት የጦርነገች ናት መሰለኝ፣ ሲያያት ረሃብ አድርጓታል መሰለኝ። እንዴ ከዚህ ሴት ምን ብዬ ነው ምለምለው? ስለዚህ መጀመሪያ ውሃ ለ ውሃውን ይዛለት ልትመጣ ስትል እንደገና እንዲያለ ወደ እርሷ በሄደች ጊዜ ወደ እርሷ ጠርቶ ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ አለ። እርሷም አምላክ ሕያው እግዚአብሔር በማድጋ ካለው ከፊኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። ምንድን ነው ያለችው? በማሰሮ ካለው ከጥቂት ዘይት በማድጋ ካለው ከፊኝ ዱቄት በስተቀር ምንም የለኝም። ታዲያ ለምን ነበረ እንጨት ምትለቅመው? ለምን እንጨት እንደምትለቅም ንገራችሁ። እነሆም ገብቼ ለእኔና ለልጄ ጋግረው ዘንድ በልተነውም እንድንወስድ ጥቂት እንጨት ሰበስባል። ስማ እግዚአብሔር ሰ እኔና ልጄ እየጠበቅን ያለ ነው ሞትን ነው። ይህም አሁን የምሰበስበው እንጨት የመጨረሻውን ራት ለመብላት ነው። አጀንዳችን ላይ ሌላ ነገር የለም። ምክንያቱም ከጥቂት ዘይትና ከእፍኝ እዚህ በሩ ጥቂት ዘይት በሉ እፍኝ ዱቄት ከዚህ ሌላ ነ ግን እግዚአብሔር ወደ ማንዘንድ ሌላ ወደዚህ ሴ ምን እንድታለ እርሷን አጥግባ ሌላውን ምን እንድታለ እንድታበላ በምን በእፍኝ ዱቄት በጥቂት ዘይት ማርታ ማርታ በብዙ ነገር ትጨነቅ ያለሽ የሚያስፈልገው ጥቂት ወይም አንድ ምንድን ነው ያለ ትችላችሁ? ምንድን ነው በቤታችሁ ያለ? ምንድን ነው የያዛችሁ? ኤልያስም አላት አትፍሪ። ብዙ ጊዜ እግዚአብሔር ቃል ነው አትፍሩ ለንደኖች እግዚአብሔር የሚላክ አትፍሩ አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ ንጎቻ አድርጊ አምጪልኝ፣ ከዚያም በኋላ ለአንቺና ለልጅሽ አድርጊ። የእስራኤል አምላክ እግዚአብሔር እንዲላልና በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋ አይጨረስም፣ ዘይቱም ከማሰሮ አይወርድም። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ይመስገን። አያችሁ፣ ያች እፍኝ ዱቄት እና ጥቂት ዘይት የረሃቡን ዘመን ሁሉ ምን ታደርጋለች? ታሳልፋለች። ማን ሲኖርበት? ክርስቲያኖች በስደት በነበሩበት ዘመን ይላል አንድ ቦታ ላይ ሳለም አላውያን አንዱን ክርስቲያን ያሳድዱን ጀመር። እግዚአብሔርን የማይወዱ ያሳድዱን ጀመር ያንን ክርስቲያን። ያ ክርስቲያን እየሮጠ አንዲት ዋሻ ሲያገኝ ያች ዋሻ ውስጥ ነው፣ ከኋላው ወታደሮች አሉ የሚከታተሉት። ግን ወዲያው እዛች ዋሻ እንደገባ የሆነች ሸረሪት መጣ፣ ድር አደራች ዋሻው አፍ ላይ ድር ጥቂት እንደቆየ ድምድም የሚል ቆቴ ድምፅሳ እዚህ ዋሻ ውስጥ ገብቶ ይሆን እስቲ ግቡና ተመልከቱ የሚል ትዛዝ። የዛን ጊዜ ልቡ ፈሰሰ። ምክንያቱም ከገቡ አገኙታል። ልክ ሊገቡ ሲሉ ግን አንድ ወታደር ኧረ የሸረሪ ድርና ያለበት ማንም ሰው አልገባም አለ። የዛን ጊዜ ምን እንዳለ ነገራቸው። ያሰ እግዚአብሔር ባለበት አለ የሸረሪ ድር ግንብ ይሆናል፣ እግዚአብሔር በሌለበት ደግሞ ግን የሸረሪቱ ይሆናል አለ። እግዚአብሔር አምላክ ይክበር ይመስገን። ጥቂት ዘይት እፍኝ ዱቄት የረሃቡን ዘመን ምን ያደርጋል? ያሻል። ማርታ ማርታ በብዙ ነገር ትጨነቂያለሽ ስታወቂ ማለሽ
የሚያስፈልገው ጥቂት ወይ ሁለተኛው የምናገኘው ሱሜሪያ ያስረዳኛል። መጽሐፈ ነገሥት ቀዳማዊ ምዕራፍ 19 ላይ በምንመለከትበት ጊዜ ምዕራፍ 18 ላይ ይቀርታ ስንመለከት ሌላ ታሪክ አለ። ኤልያስ አሁን ህዝቡ በዚያ አጋጣሚ መሰቃየቱ አሳሰበው እና ከሶስት ዓመት በኋላ እግዚአብሔር ወይ የህዝብ መጠራ ይውቃል እና ሰፊ ነው ታሪኩ። ከአካብ ጋር ተገናኘ። የእስራኤል አምላክ ሰምቶ የሚመልስ አምላክ እንደሆነ በእሳት የሚመልስ አምላክ እንደሆነ